ቄስ ቤኪ ነበረ። ያው ቤኪ በቃ ቀባቱ አልተሰጠም ተብሎ ተሸኝቷል። ቢሾፕ ደጉ ከበደ በእርግጠኝነት በዚህ ሰዓት ቀብቶ የላከው ሄቨንን እንደሆነ መረዳት እንችላለን። ምክንያቱም ሄቨን በየቦታው ገብታ ሀሳብ እየሰጠች ስላለ ለቢሾፕ ደጉ መልእክትም እናስተላልፋለን። የተቀቡ ቄሶቻችሁ መካከል ሄቨን የምትባለዋ እየወጣች የምትናገራቸውን ነገሮች ሰብሰብ አድርገን እናመጣና ሀሳብ ደግሞ እንሰጥበታለን። አሁን ወደ 150 ሺህ ሰዎች ያህል ደግሞ የተመለከቱት አንድ ቪዲዮ እያየው የነበረ ሄቨን የተናገረቻቸው በጣም አስቂኝ አስቂኝ ነገሮች አሉ እና ቅባቱ የደረሳት ሄቨን ናት እና ያንን ነገርም እንዳስሳለን። አማንዬ ግን በስነ ስርዓት ስታስበው ቢሾፕ ደጉ ቀብተዋታል አይደል? አዎ፣ ሄቨን ተቀብታለች ማለት ነው። ምክንያቱም አሁን ብሏል። ከዛ መግለጫው ደግሞ አዲሱ መግለጫ ልንጀምር ነው፣ አሰራራችንን ጨርሰናል ብለው እንደተናገሩ እናስታውሳለን። ከዛ በኋላ ደግሞ ስራው ደግሞ ሲጀምር እንግዲህ ሁሉም ቦታ በመሪነት የምናያት ሄቨን ናት እና የተቀባች አይመስልም። ሄቨን እኮ አትሰማም እኮ መሪ ናት እኮ ሲጀምርም እኮ ነግራለች። እኔ አይመለከተኝም ወዲያው እኮ እሷ ባይዘ ወይም ያለች መግለጫ አውታለች። ያው እነ በረከት እሷ እኮ መግለጫ አውጥታለች እኮ እነሱም መልሳ እሷ ራሷ አውግዛ የለ እንዴ? እኔ እኮ ከሚዲያ ርጭ አልሰማችሁም ብላቸው ነበረ ቢሾፕ ደጉ። ሄቨን ማንንም አሰማማል። በሃይማኖቷ ከመጡ ኢየሱስን ማፈር ኢየሱስን ማሰማም በሃይማኖቷ ከመጡባት አይ ነው በጣም አሁን እኮ በቃ የእሷን አስተምሮቶች ነው እንግዲህ አሁን የምንመለስበት። ምክንያቱም በደንብ በቃ አዎ፣ ቢሾፕ ተካም አለ፣ ለቢሾፕ ተካም መናገር እንችላለን ይህንን ጉዳይ። እቺ ልጅ ቤተክርስቲያኗን ወክላ በጣም ብዙ ቦታ ላይ ብዙ ነገሮችን ታደርጋለች። ቢሾፕ ተካ የእሷ ቄስ ነው ባይዘው አይገስ ወደ ቴክሳስ ያዛ አካባቢ ና እና ለቄሷም እስቲ ቄሷንም ለማነጋገር እንሞክራለን በቅርበት። ምክንያቱም አሁን እኔ ለረጅም ጊዜ አማን እንደሚታወቀው ልጅ ሰስ ላይ መስራት አቁመን ነበረ፣ ምክንያቱም የተቀቡትን እስክናገኝ ድረስ ማለት ነው። የተቀቡትን እስክናገኝ ድረስ ለረጅም ጊዜ ኦልሞስት ፋይቭ ፎር መንዝ አካባቢ ድረስ አልሰራንም። ምንም ለሰዎች ወንጌል እንዳንነግር ነው የተደረግነው እና ይሄንን ነገር ቢሾፕ ተካም ቢሆኑ አፕሩቭ ማድረግ አለባቸው። ሄቨንን ቀብተናታል የሚል ነገር መስማት ፈልጋለሁ። በቃ አሁን ከሄቨን ጋር ነው ጉዳይ። አልተቀባ ሰው ጋር ምንም ውይይት ማድረግም አልችልም። መቀባቷን አረጋግጣለሁ። ይቅርታ፣ ምንድን ነው የሚቀቡት? መቀባት ቃልዬ አልሰማህም ለካ መግለጫውን እኮ አይ ዶንት ኖ ቅቤ ይሁን ምን እንደሚቀቡ አላቅም። ከታች ቅቤ የምትሉ ሰዎች አላችሁ፣ ምናልባት የምታውቁት ነገር ካለ ወደ ላይ ከፍ በሉ። ዘኒት የምትሉ ሰዎችም ከፍ በሉ። ኤኒዌይ ሶሻል ሚዲያ ላይ ለማገልገል ሰዎችን አልቀባንም ብለው ነበር የቤተ ክርስቲያኗ የበላይ ጠባቂ የሆኑት ቢሾፕ ደጉ ከበደ እና እስክንቀባ ድረስ ጠብቁ ተብሎ ነበር። አሁን እንግዲህ በጣም ኢንተርኔት ላይ የበዛችው ሲስተር ሄቨን ናት እና ከዛ አንጻር ነው ቃልዬ ተቀብታን የመጣችው የሚል ነገር አሁን እንትን እያለ ያለ ነው። የሶሻል ሚዲያ ክንፍ መሆኑ የሶሻል ሚዲያ ቅባት ዲጂታል ነው እኮ ሴንትራላይዜሽን በጣም አሪፍ ነው። ላይክ ለአስተዳደር ማለት ነው። ለመልካም ቢሆን ኖሮ የሚል ፕሮግራም ነበራቸው እና እዛ ላይ አንዳንድ ቪዲዮዎች ሲለቀቁ ምናምን አይ ነበረ እና ሪሊ አሁን ማስተርስ ካላቸው ሰዎች ነው እንደዚህ አይነት አተረጓጎም የሚወጣው ራሱ። ቴክኒኮ ፒኤችዲ ያለው እኔ እሳቸውን ሰምቻለሁኝ። በእንትን በወረቀታቸው ፌክ ነው ምናምን አይነት ነገር ሲባል ሰምቻለሁ። አንተ እነሱ እኮ ታምረኛ ሰው ናቸው። ማስረጃ ሲባል ከፈረንጅ ጋር ፎቶ ተነስተዋል ይላሉ እኮ ፒኤችዲያቸውን እስቲ ማስረጃ አምጡ ሲባሉ አማንዬ እሱን አስታወሰኝ። በእናትህ አንዱ እኮ ቤተሰብ ነኝ ብሎ ማለት ነው ቃልዬ፣ አንዱ ሊከራከር ገባ የዛሬ ስንት ጊዜ እንደሆነ በፊት
እንዳሌላቸው ማስረጃ ያቀርብን ኖ ኖ ኔ ማስረጃ አለኝ PhD ስለመማራቸው ብሎ ምን ይነግረናል? በጋውን በጋውን ፎቶአቸው አለ ቤት ውስጥ ተሰቅሎ PhD ለመማራቸው ማስረጃ ቤት ውስጥ በጋውን የተሰቀለ ፎቶአቸው አለ አይደል? አመን ነው እነተም ተምሯል። የሆነ ግን ከነሱ ሞኝነት በላይ እኛም ሞኝ እንድንሆንላቸው መጠበቃቸው በጣም ነው የሚያናደው። በጣም እኮ የሚገርሙ ናቸው። እንተን ማረት የጋሽ ተክሌ ልጅ አለች አይደል? ያ ኤምጂ ቴሌግራም ላይ እናውራ ነበርና በቃ እስቲ እናውራ ምናምን በዮሐንስ 1:1 ላይ ይሄ ከእግዚአብሔር ጋር ነበር የሚለውን ሐሳብ ይዛ ነበር ስታወራ እና የሆነ ሰዓት ላይ ሲምፕሊ ጀስት በግሪኩ እንደዚህ አሁን አንቺ እንደምትይው አይደለም አልኩኝ ማለት ነው። ግሪክ ማለክ ጀመርክ ግሪክ የሚችል ሰው ላመጣለ ነው አለችኝ። እሺ በቃ ከሱ ጋር ተወያያለ። እሺ ለከ ቤኪ ነው እንደዛ ያለችው። ቤኪ ነው ያ ወይ ትተባስ ምን ተሻለን ትተባስ እና መጣች ትሻለን ሰርጄ ትብሰን አመጣው። ከዛ አልመጣም አለ የሆነ ሰዓት ላይ አልመጣም አለ ይመጣል በቃ ዛሬ ይመጣል ተብሎ ስጠብቅ አልመጣም አለ ማለት ነው። ከዛ ከሌላ ሰው ስሰማው የሆነ ኦዲዮ ስሰማ አማንሻ ከእናንተ ጋር ሰርታችሁበታል መሰለኝ ሆሞጂነስ እና ሆሞሎገስ ሆሞሎጂነስ ያላትን ቪዲዮ አያት። ሆሞኖጂነስ ያላትን ቪዲዮ አይታት በቃ የግሪኩ ሊቅ ይቅርብኝ ብለተውክ። ሄትሮ ነው የቀረው እኮ የኬሚስትሪ ላይ 7ኛ ክፍል ሆሞጂነስ እና ሄትሮጂነስ። አይ ነው ከቤኪ ባይ ዘ ወይ ከቤኪ እኮ በግሪክ እንትና ሄቨን ትሻላለች። ዝም ብሎ ነው ሱሰና ያምናት እንጂ ሄቨን የምትባለው አንስቲ ደግሞ እናያለን። አራሰ አማን አይማ የእሷን ቪዲዮ ነው የምሰራው አሁን እንዳለ ሰብስቤ ይዤው እመጣለሁ። ሪአክሽን ቪዲዮዎችን እንሰራበታለን እና ቅባቱንም እንጨምረን እንቀባዋለን። ወዝቦዝ ነው የምናረጋት ቅባቱን ግን ካፕሽኑን እንጽፋለን። ግን ሄቨን ሰው ሲጠፋ ነው እንጂ ምናምን ብለን እንጽፍላታለን ደስ እንዳይላት። ሰው የለም እና የተቀባሹ አንቺ ኮሽ ነይ ወዝቦዝ ነው ያገኘ ነውን። ሄቨን አካውንቷን ታጠፋለች አንድ ሁለት እንደሰራ። አይ ነው እኔን እኮ አትወደኝም በጣም ነው መጠላኝና ሰው ቤት ራሱ ስታየኝ ይሄ ከታች የሚጽፈው ልጅ ምናምን ትላለች። ሄቨንና ጠቃትም ቃል አስናቁ ብላለች ከታችን። ሄቨን ቪዲዮ የለሽም አመል የሆነ ሰሞኑን ከማን ጋር እንደሆነ ያደረገችውን ውይይት እያየው ነበር እኮ በጣም 150 ምናምን ሺህ ሰው ነው ያየው። የሚገርም ቪዲዮ ነው። ጆቫይት መስና ኦንሊ ጂሰስ እኮ እንትን አይወዱም ጴንጤ አይወዱም ጴንጤ በጣም ቃልዬ ግን እቺን ጥቅስም እንደሚያቃስ ልጠይቀው ነበር። ቃልዬ ኢየሱስ ስጋ ከሰማይ የመጣ ነው የሚለውም አንብበዋል? ወደ ተክሌ ሰዎች ምዕራፍ 3 ቃል እቺን ጥቅስ አያቃትም እርግጠኛ ነኝ። አልደረስክባትማ እዚህ እውቀት ላይ ቃልና ዴቭ ብዙ ያነባሉ ግን ያልደረሱ ብዙ ነገር አለ። ሁለት ነው አሁን ቤተ እምነቱ ለሁለት ነው የተከፈለው ወይንም ደግሞ ሁለት አይነት አስተሳሰብ አለ። አንዳንዶቹ አይ ለምንድን ነው የምንተወው ነው፣ ሁለተኞቹ ደግሞ የነ ቢሾፕ ደጉ ደግሞ ይቁምና ሴንትራላይዝ ይሆናል ነው ፖይንቱ። ግን ከነሱ መካከል ፎር ጉድ የወጡ ቲክቶክ ላይ መልሰን ማናያቸው ሰዎች አሉ። በረከት ምናልባት የተለየ ነገር ካልተፈጠረ በቀር በረከትን ቲክቶክ ላይ አናየውም። ኤልያስ ሽባባውን ቲክቶክ ላይ አናየው። ታምራየውን አናይም። ያኛው ማን ነው የባልቲሞሩ ሰውዬ አለባቸው አናያቸውም። እነዚህ ሰዎች አናይ እነዚህ ሰዎች ነበሩ። እነዚህ ሰዎች ደግሞ ተከልክለዋል፣ ምክንያቱም ዳሜጁ ከባድ ስለሆነ እነዚህ ሰዎች ዞር ማድረግ ነው የሚሻለው። መምህራኖቻቸውን አናይም። ስለዚህ ቲክቶክ ላይ የምታያቸው ሰዎች ዝም ብለው ፈቃደኛ ያልሆኑና የቢሾፑን ንግግር
ተፈጻሚ የማያደርጉ ሰዎች ናቸው። እነሱ ጋር እነሱ ደግሞ ምዕመን ናቸው፣ ተራ ምዕመኖች ናቸውና የቲክቶክ እንትኑን ባሳይ የቴሌግራም ቻናሉን ባሳያችሁ ደስ ይለኛል። የቴሌግራም ቻናሉ ላይ ላይክ አሁን እስቲ ካላችሁ ከታች ያላችሁ 36 ሰዎች ቬሪፋይ አድርጉልኝ። አንድ ጊዜ ቴሌግራም ግቡና አሜን አፖስቶሊክ ሚዲያ ብላችሁ ሰርች አድርጉ አንዴ። ከዛ ስክሪንሾት አድርጉ ሞክሩ። ስክሪንሾት ለማድረግ ቴክስቱን ፎርዋርድ ለማድረግ ሞክሩ። አትችሉም፣ ጀስት ማንበብ ብቻ ነው። አስቡ ቴሌግራም ቻናል አንድ ጊዜ እስቲ ቴሌግራም ግቡና በስልካችሁ አሜን አፖስቶሊክ ሚዲያ ብላችሁ ይሄ ነው እንግዲህ ይፋዊ የኦንሊ ጂሰሶች የሐዋርያት ቤተክርስቲያን ይወክለኛል ያለችው ቻናል ይሄ ነው። የግለሰቦችን አልፈልግም ብላለች። አንድ ጊዜ ግቡ እና ቬሪፋይ አድርጉልኝ እዚህ ያላችሁ ሰዎች አሜን አፖስቶሊክ ሚዲያ። ከዛ ስክሪንሻት ለማድረግ ሞክሩ፣ ፎርዋርድ ለማድረግ ሞክሩ። አይቻልም። ቪዲዮ ዳውንሎድ ማድረግ አትችሉም። ፎቶ ዳውንሎድ ማድረግ አትችሉም። ምንም ነገር ከዚህ መውሰድ አትችሉም። ትምህርታችሁ እኮ እውነተኛ አስተምሮ ከሆነ ይሄን ያክል መጨነቅ የለባችሁም። ትምህርታችሁ ዳውንሎድ አይደረግ፣ ፎርዋርድ አይደረግ፣ ስክሪን ሼር ማድረግ አይቻል ማለት ምን አይነት ስሊቭ የሆነ አስተሳሰብ ማለት ምዕመኑን እንዴት ስሊቭ እያደረጉ እንደሆነ ይሄ ጥሩ ማሳያ ነው። አንዴ አሜን ሚዲያ የሚለውን ክፈት እና ምንድን ነው አላማው? ኤኒ ታይም ያጠፋሉ ማለት ነው። መረጃ ሶስተኛ ወገን ጋር እንዳይደርስ ነው። እንግዲህ እውነተኛ አስተምሯለኝ የምትል ቤተክርስቲያን እንዲህ ትሆናለች ወይ? ዳት ኩዌስችን ምዕመናን፣ እናንተ እውነተኛ አስተምሯለን የምትሉ ከሆነ መንገድ ላይ ወጣችሁ የምትሰብኩት ትምህርት እውነተኛ ከሆነ እንዲህ ይደረጋል ወይ? ዳት ኩዌስችን ባይ ዘ ወይ እንደሚያፍሩበት እኮ ማሳያ ነው። አማንሻ አንደኛ ቤተክርስቲያን በየትኛውም አቅጣጫ የእግዚአብሔርን ቃል እውነተኛ የሆነውን ነገር ሼር ታደርጋለች እንጂ ኢቨን ሰዎች ዳውንሎድ እንዲያደርጉ ሼር እንዲያደርጉ እንዲያነቡት ለሌሎች እንዲያጋሩ ታደርጋለች እንጂ በፍጹም እንደዚህ አይነት ነገር አሰራም። እውነት አይታል መጽሐፍ ቅዱስ ክርስቶስን ለብሳችኋል ስል ክርስቶስን ከለበስ ታሳየዋል፣ አታፍርበትም አይደል? ጥሩ ልብስ የለበሰ ሰው ንጹህ ልብስ የለበሰ ሰው ለመታየት ነው የሚሞክረው እንጂ ለመደበቅ አይሞክርም፣ አይሸማቀቅም። ልክ እውነተኛውንም ትምህርት የያዘ አካል ትምህርቱን ለሌሎች እንዲደርስ በየትኛውም ሁኔታ ነው የሚሰራው አይደል? እንደው የምትጨነቀው ለምን ይሄ ከቨሬጁን ለመጨመር ሰዎች ጋር ተደራሽነቱን ለማሳደግ ነው የሚሰራው። ሚዲያውንም ስትጠቀም ፕላትፎርሙ ላይ ስትመጣ ቴሌግራሙንም ቲክቶኩንም ዩቱብንም ስትጠቀም እኮ የአንተን ትምህርት ሌሎች ሰዎች እንዲሰሙ ለሌሎች እንዲያጋሩ ነው ፕሮሞት የምታደርገው። ነገር ግን ከቲክቶኩ ያባረራቸውም ትልቁ ችግሩ ምንድን ነው? ትምህርታቸው ወጥ አይደለም፣ የሚያፍሩበት እንደሆነ እያየን ነው። ይሄም አንዱ መገለጫ ነው ማለት ነው። ኤኒዌይስ እግዚአብሔር ደግሞ ስለ ቃሉ አይተኛም፣ ያጠፋቸዋል ሌሎችንም። ምክንያቱም በቃሉ እንዲቀልዱበት እግዚአብሔር አይፈቅድም። የእውነት አም ፕሬይንግ ማንም ሰው በቃሉ እንዲቀልድ የእግዚአብሔር ፈቃድ አይደለም እና ምክንያቱም ቃሉ በብዙ መስዋዕትነት የመጣ ነው። ይሄ መጽሐፍ ቅዱስ እጃችን ለስገባ እኮ ዛሬ ለማንበብ እንትን ላለን ግን ብዙ አባቶቻችን ዋጋ ከፍለዋል፣ ብዙ አባቶቻችን ስለዚህ መጽሐፍ ትልቅ መስዋዕትነት ከፍለዋል እና ይህን ደግሞ ለሌሎች እንዲደርስ ቤተክርስቲያን፣ እውነተኛ ቤተክርስቲያን ትሰራለች። ኦኬ፣ እውነተኛ አለመሆናቸውን ማሳያ ነው ይሄ ሁሉ ማለት ነው። ጆሲ ከፍቷል መሰለኝ። እሺ ሚራ፣ ጆሲ አንድ ያሳየን ቆይ። ሐዋርያዊት ቤተክርስቲያን ይላል አያችሁ፣ ይሄውና ሎጎ፣ ሁሉም ነገር ራሱ ነው አያችሁ። እንኳን ወደ ኢትዮጵያ ሐዋርያዊት ቤተክርስቲያን መልቲሚዲያ አገልግሎት የቴሌግራም ቻናል በደህና መጣችሁ። ይኸውላችሁ ተመልከቱ። አሁን እስቲ አንድ ፋይል ዳውንሎድ ለማድረግ ሞክር እስቲ፣ ሴቭ ኢሜጅ ምናምን የሚለውን እስቲ እንትና ይፈቀዳል። አያችሁ ምንድን ነው የሚለው? እስቲ ዳውንሎድ ለማድረግ ኢንአክቲቭ ነው ይገርማል። አያችሁ አይደለ? እሺ ስክሪንሾት ለማድረግ አያችሁ አይደለ? ሌላ ስትነኩ
ዳውንሎድ አድርጉ። ኢቭን ሎጎ እንኳን መውሰድ አይቻልም፣ ሼር ማድረግ አይቻልም፣ ስክሪንሾት ማድረግ አይቻልም፣ ፎርዋርድ ማድረግ አይቻልም። ስለዚህ እውነተኛ አስተምሮ ካላችሁ መንገድ ላይ ወጥታችሁ የምትሰብኩት አልዳናችሁም ብላችሁ ሰዎችን የምትሉት የእናንተ ወንጌል የሐዋርያት ወንጌል ከሆነ ይሄን ያክል የምትደበቁበት ምክንያት ምንድን ነው? ይህንን ጥያቄ ለራሳችሁ ያዙ።